ኢትዮጵያ በህልውናዋ ላይ የተቃጣባትን የህወሓት ጽንፈኛ ቡድን ሴራን ለመመከት የሄደችበትን ህግ የማስከበር ርቀት በርካታ ዓለም አቀፍ ሚዲያዎች ከእውነታው ውጭና ፍጹም ተቀባይነት የሌለው ዘገባን ሲዘግቡ መቆየታቸው ይታወሳል። ይሁን እንጂ በርካታ ከፍተኛ የመንግስት የስራ ኃላፊዎች በዓለም አቀፍ ሚዲያዎቹ በመቅረብ ጭምር በህግ ማስከበር እርምጃው ውስጥ ያለውን እውነታ ለዓለም አቀፍ ማህበረሰብ እያሳወቁ መቆየታቸውም እንዲሁ የሚታወስ ነው። መምህርና የፖለቲካ ተንታኝ በረከት ሞገስም ባገኘው አጋጣሚ ሁሉ በተለያዩ ዓለም አቀፍ ሚዲያዎች በመቅረብ እውነታውን በማሳወቅ የዜግነት ግዴታውን እየተወጣ ይገኛል። ጽንፍ የረገጡት ዓለም አቀፍ ሚዲያዎች ሆን ብለው ኢትዮጵያን የመጉዳት ዓላማቸውን በዚህ ህግ የማስከበር ዘመቻ ከእውነታ በራቀ መልኩ በመዘገብ አሳይተዋል የሚለው በረከት፣ ህግ የማስከበሩን ሂደት ከእውነታ በራቀ መልኩም ቢሆን የዘገቡትን ያህል ጠቅላይ ሚኒስትሩ መቀሌ በመሄድ ያደረጉትን ውይይት አለመዘገባቸው ለሙያቸው ተገዥ አለመሆናቸውን ማሳያ ነው ብሏል። ጠቅላይ ሚኒስትሩ መቀሌ ሄደው ይህንን ጉዳይ የመሩት የሰላም ማስከበሩን ሂደት የመሩትን የሀገሪቷን የመከላከያ ጀኔራሎች አነጋገሩ የሚል የዘገበ የለም። ለምን? ለእነሱ ትግራይ የጦር ቀጠና ናት። ሰው ሲሞት፣ ሮኬት ሲተኮስ፣ የሆነ ዝርፊያ ሲካሄድ ይህንን ዜና ብቻ ነው እነሱ ማየትና መስማት ይፈልጉት። መንግስት ከህግ ማስከበሩ ወጥቶ ወደ መልሶ ግንባታ ሂደት ሲገባ ድምጻቸውን ያጠፉት እነዚህ መገናኛ ብዙሃን የግጭት ናፋቂ መሆናቸውንም ያሳያል ሲል አክሏል። ትግራይም ወደ ሰላሟ እየተመለሰች ስትሄድ፣ ኤሌክትሪክ ወደ ስራ መመለስ ሲጀምር፣ ስልክ መመለስ ሲጀምር፣ ባንኮች ወደ ስራ ሲመለሱ፣ ጊዜያዊ አስተዳደር መቋቋም ሲጀምር፣ በቃ ግጭትና ሁከት ስለሌለ ጠፉ። ዜናቸው ላይ እኮ አታይም። በቃ ትተውታል። ለምን? ሰላም መጥቷላ። በእርግጥ እነሱ ጉዳዩን ያውቁታል፣ እውነቱን ያውቁታል። እነሱ እውነቱን ስለማያውቁት አይደለም፣ የሆነ የሚፈልጉት ነገር ስላለ ነው። ይሁን እንጂ አሁን ላይ የህግ ማስከበር ስራው በስኬት በመጠናቀቁ አብዛኞቹ የዓለም ሀገራት እውነታው ምን እንደነበር እየተረዱት መጥተዋል ሲልም ተናግሯል። ዓለም እየተረዳች ነው የሚመስለኝ፣ በደንብ እየተረዳች ነው የሚመስለኝ። አብዛኞቹ ሀገራት ኢትዮጵያ የሰላም ማስከበሩን ሂደት ማድረጓ መብቷ እንደሆነ የሉዓላዊነት መብቷ እንደሆነ የአፍሪካ ህብረት፣ የምስራቅ አፍሪካ በየነ መንግስታት ጨምሮ ኢጋድን ጨምሮ አብዛኞቹ መንግስታት ማለት ነው፣ አሁን አቅራቢያችን ላይ ያሉ መንግስታት ጅቡቲን፣ ሶማሊያን፣ ሱዳንን ጨምሮ በግልጽ ኢትዮጵያ የተጠቀመች የሄደችበት መንገድ ፍትሃዊ የሆነ መንገድ ነው። ለምን? የደረሰባት ነገር ማንም ላይ የማይደርስ ነገር ነው የደረሰው። ማንም ላይ በሚያሳዝን ሁኔታ በተለያዩ ማህበራዊ ሚዲያዎች ላይ ቁጥራቸው በዝቶ ሲጽፉ የሚስተዋሉት ሀሰተኛና የኢትዮጵያን ውድቀት የሚናፍቁ ሰዎች ናቸው። ይህን የመለወጥ ስራ ደግሞ ሊሰራ ይገባል ሲል ይመክራል። እነሱ በነገራችን ላይ ትዊተር ላይ ቀጠሮ ይዘው ነው የሚዘምቱብን። እንደ ሀገር ፌስቡክ ላይ ቀጠሮ ይዘው ነው የሚዘምቱብን። ለምንድን ነው ኢትዮጵያውያን በዚህ ጉዳይ ላይ ቀጠሮ ይዘው ትክክለኛውን እውነቱን አገር የምትረጋጋበትን የተጎዱ ሰዎች የሚረዱበትን የሚቋቋሙበትን በጣም ብዙ የስነ ልቦና ጉዳት የደረሰባቸው ትግራይ ውስጥ ያሉ ወገኖቻችን ድጋፍ የሚያገኙበትን መንገድ እየፈለግን እውነቱን እያጋለጥን ለምንድን ነው የማንሰራው? ትዊተር ላይ እኔ ሁል ጊዜ ገብቼ አያለው። አብዛኛውን ሼር የሚወስዱት በዚህ ተቃርነው የቆሙ ሰዎች ናቸው። እውነት ሳይዙ ውሸት ይዘው ዓለምን ለማሳመን የሚሮጡ ሰዎች ናቸው። እኛ ደግሞ እውነት ይዘናል። ግን ይሄ ምንድን ነው በእንግሊዝኛው ሳይለንት ማጆሪቲ የሚባለው የጥሩ ዝምታ፣ ጥሩ ዝምታ የሚባል ነገር የለም። ዝምታ ጥሩ ሊሆን አይችልም። አሁን የኢትዮጵያውያንን ተረት አሁን እዚህ ቦታ ላይ ዝምታ ወርቅ ነው የምትባለዋ ተረት ለእኔ አሁን አትሆነኝም። መናገር አለብን እውነቱን። ከጥላቻ የራቀ ከመገፋፋት የራቀን እውነት መናገር መቻል አለብን። ከፍተኛ የመንግስት የስራ ኃላፊዎች እያደረጉት ያለውን እውነታን ለዓለም ሕዝብ የማሳወቅና የዲፕሎማሲ ስራ አጠናክረው ሊቀጥሉም ይገባል ብለዋል። ጠቅላይ ሚኒስትሩን ጨምሮ፣ ፕሬዚደንቷን ጨምሮ፣ የምክር ቤት አፈጉባኤውን ጨምሮ በሌሎች እነኚህ ሰዎች በነገራችን ላይ ሚዲያ ላይ የመቅረብ ፍላጎት ካሳዩ ሁሉም የዓለም ሚዲያ እነኚህን ሰዎች ያቀርባቸዋል። ምንም የሚያስፈራ ነገር የለም። እውነት በእጃችን ላይ ነው ያለው። መናገር ያለብንን ተናግረን እውነቱን ለዓለም ማቅረብ የእኛ ስራ ነው መሆን ያለበት። እንደ ግለሰብ እኔ ይህንን የማድረግን ይቀጥላለሁ። እንደ አገር ግን እውነታውን የማሳወቅ ስራ የመንግስት ብቻ አይደለም። እያንዳንዱ ኢትዮጵያዊ ባለው አማራጭ ሁሉ ተጠቅሞ እውነታውን ለዓለም ህዝብ በማሳወቅ የዜግነት ግዴታውን ሊወጣ እንደሚገባም ነው የገለጸው።